ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ በያላችሁበት አሪፍ ጊዜ ያሳለፋችሁ እንደሆነ ምንም ጥርጥር የለንም እኛም እንግዲህ በሳምንታችን የኔ አፍሪካ ፕሮግራማችን ይዘን ወደ እናንተ መቅረብ ጀምረናል በዚህ ሳምንት ልናነሳ የወደድነው እንደ ጣቢያ እንደ አፍሪካን ሬኔሳንስ ቴሌቪዥን ሰርቪስስ እውን ልናደርገው የምንተጋለት ሐሳብ ይዘንላችሁ የመጣነው ይህ ሐሳብ ምንድነው ፓን አፍሪካኒዝም ነው ስለዚህ ፓን አፍሪካኒዝም ምንድነው ምንስ ጥቅም አለው ደግሞ እንዴት ፓን አፍሪካኒስት መሆን እንችላለን የሚለው ነገር በዛሬ ክፍላችን የምንመለከት ይሆናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ተመልካቾቻችን ቀደም ሲል እንደነገርኳችሁ በዚህ ሳምንት የምንመለከተው ስለ ፓን አፍሪካኒዝም ነው በተለይ ከቅርብ ጊዜ ወዲህ በጣም በሰፊው ስንሰማው በሰፊው ብዙ ስራዎች ሲሰራለት የተመለከተ ነው ስራ ነው ይሄ ሐሳብ ነው ፓን አፍሪካኒዝም የሚለው ማለት ነው ወደ ሌሎች ጉዳዮቻችን ከመግባታችን በፊት መጀመሪያ ፓን አፍሪካኒዝም ምን ማለት ነው የሚለው ነገር መረዳት ያስፈልጋል ፓን አፍሪካኒዝም ማለት በውስጡ የተለያዩ ሙቭመንቶች እንቅስቃሴዎች የያዘ ሰፊ ሐሳብ ሲሆን አፍሪካ ውስጥ የሚገኙ አፍሪካውያን እንዲሁም ደግሞ ከአፍሪካ ውጭ የሚገኙ አፍሪካውያን ትውልድ አፍሪካውያንን በጠቅላላ ስለ አህጉራቸው ስለ ማንነታቸው ስለ ታሪካቸው የሚያውቁበት ስርዓት ነው ማለት ነው የወንድማማችነት የእህትማማችነት ስሜታችንን ምናጎለበትበት ሰፊ ሐሳብ ነው ፓን አፍሪካኒዝም የሚለው ማለት ነው ወይ ይሄ ሐሳብ የመጣው በተለይ አፍሪካ ቀኝ ከተገዛች በኋላ ከዛ ስርዓት ልክ እየወጣን ስንመጣ ወደ ቀድሞ ስርዓታችን ወደ ቀድሞ ማንነታችን የምንመለስበት የነ መንገድ ድልድይ ያስፈልጋል ያለፈውንና ያሁኑን የወደፊቱን የሚያገናኝ ማለት ነው ስለዚህ ፓን አፍሪካኒዝም ድልድይ ነው ማለት ነው አፍሪካ ከቀኝ ግዛት ነጻ ከወጣች በኋላ የቀድሞን የአፍሪካዊነት ስሜት እንዲመጣ የተጠቀምንበት አንዱ መሳሪያ ነው ፓን አፍሪካኒዝም ስለዚህ ፓን አፍሪካኒዝም የሚዳሰስ የሚታይ የሚጨበጥ የሚቀመስ ሐሳብ ሳይሆን በውስጥ የምንይዘው ስሜት ነው በውስጣችን ያለ ሐሳብ ነው ከዛም ያ ሐሳብ አድጎ ደግሞ ወደ ህይወት መንገዳችን ላይ በማስገባት ከቀን ቀን የምናደርገው ተግባር ላይ ይህንን ሐሳብ በመጨመር ህይወታችንን በሙሉ አፍሪካዊ የማድረግ ስርዓት ነው ማለት ነው ስለዚህ ፓን አፍሪካኒዝም ይህ ነው ካልን ለምን ፓን አፍሪካኒዝም የሚለው ሐሳብ ሊፈጠር ቻለ ማለት ምንድነው ጥቅሙ ምንድነው አላማው ከተፈጠረበት የሐሳብ ከተጠነሰሰበት ቀን አንስቶ እስከ ዛሬው አለት ድረስ ሰዎች ፓን አፍሪካኒዝም ይያሉ በተለያየ መድረክ ሲሰብኩ ሲያስተምሩ እንዲሁም ደግሞ ሲኖሩት ተመልክተናል ለምን አስፈልገ ወደሚለው ሐሳብ سنመጣ የመጀመሪያው ነገር አፍሪካን ከጥገኝነት ነጻ ማውጣት ነው እንግዲህ ይህ ሐሳብ የመጣው እንደነገርኳችሁ አፍሪካ ከቀኝ ግዛት ነጻ ከወጣች በኋላ ነውና የመጀመሪያው ነገር በተለይ እንደ አፍሪካዊ ማሰብ ያለብን ነገር ብዬ ማሰበው ምንድነው ልክ አፍሪካ ነጻ ከወጣች በኋላ ለምን ነጻ ወጣን ማለት በሰዓቱ አፍሪካን የገዙ የነበሩ ሰዎች የአፍሪካን ሀብት የአፍሪካን ተፈጥሯዊ ሀብቶች እንዲሁም ደግሞ ሰው ሰራሽ ሀብቶች እነዛን ነገሮች ሁሉ ትተው ወደ መጡበት ሲመለሱ ምን አስበው ነው የተሻለ መንገድ አፍሪካን ለመግዛት የተሻለ መንገድ ለመፍጠር ነው ወይስ የምር ይሄ ነገር ልክ እንዳልሆነ ተረድተውት ስህተት እንደሰሩ ገብቷቸው ነው የሄዱት ስለዚህ ይሄን ነገር ስናይ በጣም ብዙ ሐሳቦችን በጣም ብዙ ምልከታዎችን እናነሳ እንችላለን በዚህ አሁን ባነሳሁት ሐሳብ ላይ ነገር ግን ይህንን ሐሳብ ለመፍታት ነው ይሄኛው ፓን አፍሪካኒዝም የሚለው ሐሳቤ የመጣው ስለዚህ አፍሪካ ነጻ ከወጣች በኋላ ነጻ ወጣች እንጂ ነጻ አልወጣችም ገብቷቸዋል አይደለ መሬቷ ቢመለስም እንኳን ግን ደግሞ በዛው ሰዓት ከጀርባ ሆኖ ኢኮኖሚዋን የገንዘብ ኢኮኖሚውን ገበያውን እንዲሁም የተለያዩ ነገሮችን መሰረታዊ ቁልፍ ቦታዎችን የሚቆጣጠሩት የነበሩት ስቲል አውሮፓውያኖች ነበሩ እስካሁንም ድረስ በጣም በተለያየ መንገድ እየተገዛን እንገኛለን ስለዚህ ፓን አፍሪካኒዝም ራሳችንን ነጻ እንድንወጣ ከጥገኝነት ነጻ እንድንሆን በኢኮኖሚ በፖለቲካው በማህበራዊ ጉዳዮቻችን ራሳችንን ችለን እንድንቆም የሚያደርገን ስርዓት ነው አፍሪካ ውስጥ በጣም ብዙ ነገሮች አሉ ጋና ውስጥ ያለ ኢትዮጵያ ውስጥ የሌለ ነገር አለ ኢትዮጵያ ውስጥ ያለ ግብጽ ውስጥ የሌለ ነገር አለ ከዛ ደግሞ ግብጽ ውስጥ ያለ ሴንትራል አፍሪካን ሪፐብሊክ ውስጥ ደግሞ የሌለ ነገር አለ ስለዚህ እርስ በርሳችን ተሳስረን አንዱ በአንዱ አፍሪካ ሀገር ላይ ነው እንጂ አንዳችን ከውጭው ጋር አይደለም
ጥገኝነታችን መጠንከር ያለበት እርስ በርስ በኢኮኖሚው ተሳስረን እርስ በርስ በባህል በቋንቋ በስርዓት ተሳስረን መቆም መቻል አለብን የሚል ህሳቤ የሚያራምድ ነው። ስለዚህ ዋንኛው የፓንአፍሪካኒዝም ሐሳብ ከጥገኝነት ነፃ መውጣት ነው። ስለዚህ አንድ ሰው ከጥገኝነት እንደ አፍሪካዊ ከጥገኝነት ነፃ ለመውጣት ፓንአፍሪካኒዝም የሚለውን ሐሳቤ እንደ ግለሰብን ብቻ ሳይሆን እንደ አሃገር በውስጡ ማሰላሰል ማስፈን ይኖርበታል ማለት ነው። ዋንኛው ሌላኛው አላማ ደግሞ ወደ ማንነታችን የምንመለስበት ድልድይ ነው። ቀደም እንደነገርኳችሁ ማለት ነው ያለፈውን ታሪክ ማጥናት ዛሬ ላይ ያለውን ነገር ለመረዳት እንዲሁም ደግሞ የመጪውን ለመተንበይ ይጠቅመናል። እኛ አፍሪካውያን አፍሪካውያንን ብለን ለማለት መጀመሪያ አፍሪካዊ መሆን ምን ማለት ነው? እኔ አፍሪካዊ እንኩት በቆዳ ቀለሜ ነው ወይ እዚህ ተወለድኩ ነው ወይ እናት አባቶቼ አፍሪካዊ ስለሆኑ ነው? ምንድነው አፍሪካዊ የሚያደርገኝ? ለመሆኑ አፍሪካዊ ለመሆን ምንድነው መመዘኛው የሚለው ነገር ስናውቅ መጀመሪያ ማንነታችንን ማወቅ ነው። ያላወቅነውን ነገር ልንወድም ልንሆነውም ስለማንችል ማለት ነው። ስለዚህ ፓንአፍሪካኒዝም ወደ ስር መሰረታችን ወደ ቀደመው ማንነታችን እንድንመለስ የሚያደርገን ድልድይ ነው ማለት ነው። ስለዚህ ይሄን ያህል ስለ ፓንአፍሪካኒዝም ስለ ጥቅሙ ወይም ደግሞ ለምን ፓንአፍሪካኒዝም የሚለው ሐሳብ ለናነሰው ይገባል የሚለው ነገር ካወራን እንዴት ፓንአፍሪካኒስት ልንሆን እንችላለን ወደሚለው ሐሳብ እንምጣ። እንግዲህ እንደነገርኳችሁ ከጠቀሜታው ተነስተን እንዴት ፓንአፍሪካኒስት ልንሆን እንደምንችል መረዳት ብዙም ይከብድ አይመስለኝም። ግን ፓንአፍሪካኒስት ለመሆን የመጀመሪያው ነገር ማወቅ ነው፣ መረዳት ነው። ምክንያቱም በዚህ ሰዓት ኃይል የሚሆነው እውቀት ነው። እውቀት ኃይል ነው። የምናደርገውን ነገር በማወቅ ስናደርገው ለኛም አቅም ነው፣ ለሚጠይቀን ሰውም በራስ መተማመን ልንመልስለት እንችላለን ማለት ነው። ለምሳሌ የድሮ አፍሪካውያን የሚያደርጉት ልብስ፣ የሚኖሩበት ስርዓት ምክንያት አለው። እያንዳንዱ ስርዓት፣ እያንዳንዱ ባህል የሚከናወንበት የራሱ የሆነ ሚስጥር አለው። ያንን ስንረዳ ተረድተንም ስናደርገው በኋላ ላይ ለሚጠይቁን ለልጅ ልጆቻችን ምክንያት አለን የምናደርግበት። እናት አባቶቻችን ስለሚያደርጉት ብቻ አይደለም፣ በእውቀት በማመን ነው ያንን ነገር እያደረግን ያለ ነው። ስለዚህ የመጀመሪያው ነገር የአፍሪካን ታሪክ የዓለምን ታሪክ መረዳት ነው። ብዙ ጊዜ ሰዎች ምን ብለው ያስባሉ? አፍሪካን ለመውደድ ወይ ደግሞ ፓንአፍሪካኒስት ለመሆን የአፍሪካን ታሪክ ማወቅ ብቻ በቂ ነው ብሎ ያስባሉ። ግን አይደለም። የዓለም ታሪክም የአፍሪካ ታሪክ ነው፣ የአፍሪካ ታሪክም የዓለም ታሪክ ነው። ስለዚህ ሁለቱ የተሳሰሩ ነገሮች ናቸው። የአፍሪካን ታሪክ ብቻ ነጥለን ማወቅ አንችልም፣ ወይ ደግሞ የኢትዮጵያን ታሪክ ብቻ ስላወቅን የአፍሪካን ታሪክ አውቀናል ማለትም አይደለም። ኢትዮጵያ ከአፍሪካ ታሪክ ውስጥ የነኋላ ናት። ላይቤሪያም እንደዛው፣ ሁሉም እንደዛው ናቸው። ይንሽ ጠብታ ናቸው። እነዛ ሁሉ አንድ ላይ ሲሆኑ ነው የአፍሪካን ታሪክ የሚሰሩት ማለት ነው። ስለዚህ የመጀመሪያው ነገር ታሪካችንን፣ ባህላችንን፣ ማንነታችንን ማወቅ መረዳት ነው። ከዛም በኋላ የሚያስፈልገው ነገር ምንድን ነው? አሁን የዕለት ተዕለት ህይወታችን በጣም የተለየ ነው። በፊት አባት ወጥቶ እርሻ ነው የሚሄደው፣ እናት ሄዳ ወይ ከብቶቹን ማሰማራት ነው የነበረን። የህይወታችን ስታይል ራሱ የተለየ ነበር። አሁን ጠዋት ተነስተን ወደ ቢሮ ነው ወይ ወደ ግል ስራ ነው፣ ብቻ ያለንን የህይወት መንገድ የተለየ ነው። ስለዚህ በፊት የነበረን የህይወት መስመር እና አሁን ያለን የህይወት መስመር አንድ ስላልሆነ በፊት እናት አባቶቻችን የሀገር ፍቅር ወይም የአህጉር ፍቅርን የሚተገብሩበት መንገድ አሁን ልናደርገው አንችልም። ስለዚህ አሁን ሙሉ ለሙሉ አለባበሳችን ላንቀይር እንችላለን፣ አበላላችን ላንቀይር እንችላለን፣ ስርዓታችንን ሙሉ ለሙሉ ላንቀይር እንችላለን። ነገር ግን የምናደርገው ነገር በእውቀት ለእኛ በሚሆን ለህይወታችን በሚስማማ መንገድ እያዘመንን እያስተካከልን ማምጣትና ያንን ከትውልድ ወደ ትውልድ ማሸጋገር የእኛ ኃላፊነት ነው ማለት ነው። ስለዚህ የመጀመሪያው በእውቀት ምንም ነገር ስናደርግ ተጽዕኖውም እንዴት ነው ረዘም ያለ ይሆናል። እኛ ላይ ብቻ የሚያበቃ ሳይሆን ልጆቻችን ላይ፣ የልጅ ልጆቻችን ላይ እያለ የሚቀጥል ነገር ነው ማለት ነው። ስለዚህ በእውቀት መጀመሪያ በደንብ ራሳችንን ማሳደግ፣ ከዛ ያ እውቀት ራሱ ሳንፈልገው እየተቆጣጠረን በውስጣችን እየሞላ ህይወታችን ላይ እየታየ ከዛም የህይወት መንገዳችን እየተቀየረ አፍሪካዊ ህይወት እየኖርን እንመጣለን ማለት ነው። ስለዚህ የመጀመሪያው ነገር እውቀት ነው። ራሳችንን በእውቀት እናሳድግ ማለት ነው።
እንግዲህ ተመልካቾቻችን በዛሬው የኢና አፍሪካ ፕሮግራማችን ፓን አፍሪካኒዝም ምንድነው የሚለው ነገር ወደ እናንተ ለማድረስ ሞክረናል። በተለይ ደግሞ አፍሪካ ነጻ እንድትወጣ ምክንያት የሆነች ሀገራችን ኢትዮጵያ ለፓን አፍሪካኒዝም መነሻ ምክንያት እንዲሁም ደግሞ አሁን ላይ የምንኮራበት የአፍሪካ ህብረት መሰረት የሆነች ሀገራችን ኢትዮጵያ በዚህ በፓን አፍሪካኒዝም ስራ ላይ እጅግ በጣም ትልቅ ሚና መጫወት ይኖርብናል። እንደ ኢትዮጵያውያን እንደ አፍሪካውያንም ይህንን ሐሳብ በውስጣችን ያሳደረን እየተረዳ ነው። እንዴት በእለት ተለት ህይወታችን አፍሪካዊ ማንነትን እንላበስ የሚለውን ነገር ሁላችንም በእያለንበት ራሳችንን እንጠይቅ። እንግዲህ ተመልካቾቻችን ፓን አፍሪካኒዝም የሚለው ሐሳብ እጅግ በጣም ሰፊ ነው። እጅግ በጣም ብዙ ሐሳቦችን በውስጡ ልናነሳ እንችላለን። እኛ ግን ለዛሬው ለዚህ ሳምንት የመረጥነው ሐሳብ እንደው ብቻሉ ያልመጠን ስብስብ አድርገን ወደ እናንተ ያደረስነው ሊመስል ነበረ። እናንተም እንግዲህ በእያላችሁበት ሆናችሁ ፓን አፍሪካኒዝም ምንድነው? ስለ ፓን አፍሪካኒዝም ያላችሁ አቋምስ ምን ይመስላል? ፓን አፍሪካኒስት ለመሆን ምን ማድረግ ይኖርብናል ብላችሁ ታስባላችሁ? በአጠቃላይ ዛሬ ባነሳነው ሐሳብ ያላችሁን ሐሳብ አስተያየት ከዚህ ቪዲዮ ስር እንድታስቀምጡልን በአክብሮት እንጋብዛለን። እንዲሁም በተጨማሪ በቀጣይ ሳምንት ይዘንላችሁ እንድንመጣው የምታስቡት ወይም የምትፈልጉት ሐሳብ ካለ ሐሳባችሁን ማጋራት እንዳትረሱ እያልኩ እኔ እዚህ ጋር መለያያችሁ ይሆናል። በዚህ አጋጣሚ አርቲስት ዩቲዩብ ቻናል አርቲስት ቲቪ ወርልድ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እየጠየቅን እኔ እዚህ ጋር ሰነባበታችኋለሁ። ቻው፣ መልካም ጊዜ።